በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ የተሰጠ መግለጫ ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊ ያነቡልናል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ በቤተ ክርስቲያናችን የተከሰተውን ወቅታዊ ችግር አስመልክቶ በሕገ ቤተ ክርስቲያኑ አንቀጽ 19 ንዑስ አንቀጽ ቁጥር 3 የሕግ ድንጋጌ መሰረት የምልዓተ ጉባኤ ስብሰባ በማድረግ ሕገ ቤተ ክርስቲያንንና ቀኖና ቤተ ክርስቲያንን አስተዳደራዊ ጥሰትን በመፈጸም ጥር 14 ቀን 2015 ዓ.ም በደቡብ ምዕራብ ሸዋ ሀገረ ስብከት በሰዶ ዳጮ ወረዳ ባህሮ ባለወልድ ቤተ ክርስቲያን የተፈጸመውን ህገወጥ የኤጲስቆጶስነት ሹመት ህገ ቤተ ክርስቲያንንና ቀኖና ቤተ ክርስቲያንን የጣሰ ህገወጥ አድራጎት መሆኑን አጽንኦት በመስጠት በጉዳዩ ላይ በሰፊው ከተወያየ በኋላ፣ አንደኛ፣ ህገወጥ ሹመት ቀኖና ቤተ ክርስቲያን ህገ ቤተ ክርስቲያን የጣሰ በመሆኑ የተቀባይነት የሌለው መሆኑን፣ ህገወጥ ሹመቱን ያከናወኑ ሶስቱ የቀድሞ ሊቃነ ጳጳሳት ተሹመናል ባዮች 25ቱ ግለሰቦች ከዲቁና ጀምሮ ያላቸው ሙሉ ስልጣነ ክህነት በመሻርና ከቤተ ክርስቲያን አባልነት በማውገዝ መለየቱ፣ ሶስት፣ ምንም እንኳን የቅዱስ ሲኖዶስ ምልዓተ ጉባኤ ሁሉንም አውግዞ የለየ ቢሆንም እናት ቤተ ክርስቲያን ዘወትር ለሰላም በሯ ክፍት እንደመሆኑ መጠን የተወገዙት ግለሰቦች የቤተ ክርስቲያኒቱን የሰላም ጥሪ ተቀብለውና የተከናወነው ድርጊት ህገወጥ መሆኑን አምነው በቀኖና ቤተ ክርስቲያን መሰረት ለፈጸሙት ህገወጥ አድራጎት የሚሰጣቸውን ቀኖና ለመቀበል ፈቃደኛ ከሆኑና ይህንንም ሀሳባቸውን በጽሁፍ ለቅዱስ ሲኖዶስ ጽህፈት ቤት በማቅረብ ሪፖርት ካደረጉ ቤተ ክርስቲያናችን የሰላም በር ክፍት መሆኑን የቅዱስ ሲኖዶስ ምልዓተ ጉባኤ ጥር 18 ቀን 2015 ዓ.ም ባወጣው መግለጫ መግለጹን እናስታውሳለን። በመሆኑም የቅዱስ ሲኖዶስ ምልዓተ ጉባኤ የሰላም በሩን ክፍት በማድረግ ትዕግስት የተሞላበት ጥረት ቢያደርግም የሰላም ጥሪውን ተቀብሎ ለቀኖና ቤተ ክርስቲያን ከመቅረብ ይልቅ በህገ ወጥ አድራጎታቸው በመቀጠል ህጋዊ የቤተ ክርስቲያናችን መዋቅር የሆኑትን አህጉረ ስብከት ጽህፈት ቤትና የብፁዓን አበው ሊቃነ ጳጳሳትን መንበረ ጵጵስና ቁልፍ በመስበር የንብረትና የመዋቅር ወረራ በመፈጸም በህገ ወጥ አድራጎታቸው በመቀጠላቸውና በተከፈተው የሰላም በር ተጠቅመው ለሰላም ዝግጁ ባለመሆናቸው ቤተ ክርስቲያናችን በአገሪቱ ህግ የተረጋገጠ ህጋዊ ሰውነት ያላት ጥንታዊትና ታሪካዊት ቤተ ክርስቲያን እንደመሆኗ መጠን ህጋዊነቱን ቤተ ክርስቲያን በህገ ወጥ መንገድ ተቋሞቿ የተያዙባት መሆኑን በመግለጽ መንግስት ያለበትን ህግን የማስከበር ኃላፊነት በመወጣት ቀዳማዊ ክብራችንና ህጋዊ ቤተ ክርስቲያኒቷን እንዲያረጋግጥ ያደረገችውን የሰላም ጥሪ ተከትሎ ክቡር ዶክተር አብይ አህመድ የኢፌድሪ ጠቅላይ ሚኒስትር ለጉዳዩ ትኩረት በመስጠት በቅድሚያ በብፁዕ ቅዱስ ፓትርያርኩ መሪነት ከቅዱስ ሲኖዶስ ምልዓተ ጉባኤ የተወከሉ ብፁዓን አባቶች በማነጋገርና ለቀጣይ የውይይት አቅጣጫ በመስጠት አመራር ከቅዱስ ሲኖዶስ የተወከሉ ብፁዓን አባቶችና የሀገር ሽማግሌዎች እንዲሁም የቀድሞው ሶስቱ ሊቃነ ጳጳሳት ራሳቸው ጠቅላይ ሚኒስትሩ በተገኙበት በተደረገው ሰፊ ውይይት በአስር ነጥቦች ላይ የጋራ ስምምነት መድረሱን እናስታውሳለን። እናት ቤተ ክርስቲያን በተደረገው ስምምነት መሰረት አስሩን የስምምነት ነጥቦች ተግባራዊ ለማድረግ ዝግጁ መሆኗን በመግለጫ አረጋግጣና በሮቿን ክፍት አድርጋ ለሰላም ከፍተኛ ጥረት በምታደርግበት ወቅት ሶስቱ የቀድሞ ሊቃነ ጳጳሳት የሰላም ጥሪውን ተቀብለው
بكبر تقلاي منستيرو مرينت ودرس راع منور باترياريك يمطو بيهونم حيام مستو قلل سووش يسلام ترهون كمك قبليلك اسكاهون درس بهقوت تادراغوت هاتشو قتلونا بفيدرال كفتن يافرد بيت يتسطون اقر بمتاس يهي قرسو كتن صفت بيت يسببرو بمقبات بليلا چو سلطانة كنت سلطانة كنت بمستت بمواقرات چلاي يسرا حلافي وچننا سراتن يوچن بممدل بهقوت تادراغوت هاتشو بمقتل لاي يگنيالو በመሆኑም የቅዱስ ሲኖዶስ ጽሕፈት ቤት በአዲስ አበባና በአካባቢው የሚገኙ የቅዱስ ሲኖዶስ አባላት የሆኑትን ብፁዓን አበው ሊቃነ ጳጳሳትን ለመሰብሰባ በመጥራት መጋቢ 6 ቀን 2015 ዓመተ ምህረት ባደረገው አስቸኳይ ስብሰባ ላይ ሶስቱ የቀድሞ ብፁዓን አባቶች በአካል ቀርበው በሰጡት ቃል በተከናወነው ድርጅትና ድርጅቱን ተከትሎ በተፈጸመው ክስተቶች ማዘናቸውንና በቀጣይ ህገወጥ ድርጅቱን እንደሚቃወሙና በቀኖና ቤተ ክርስቲያን የቅዱስ ሲኖዶስ መመሪያ አክብረው ለመስራት ዝግጁ መሆናቸውን የገለጹ ሲሆን ቅዱስ ሲኖዶሱ የሶስቱን የቀድሞ አባቶች ሐሳብ በመቀበል ጉዳዩን አስመልክቶ በሰፊው ከተወያየ በኋላ የሚከተለውን የሰላም ጥሪ አስተላልፏል። በዚህ መሰረት አንደኛ ሶስቱ የቀድሞ ሊቃነ ጳጳሳት በተመለከተ በስምምነቱ መሰረት ወደ ጽራ መንበረ ፓትርያርክ መጣው በበአታቸው ተወስነው እየኖሩ ስለሆነ ደሞዛቸው እንዲከፈላቸው እንዲደረግ ሁለት 25ቱ ግለሰቦች በሚመለከት ምንም እንኳን በህገወጥ አድራጎታቸው የቀጠሉ ቢሆንም ቤተክርስቲያናችን ለሀገር ሰላም ካላት የጸና አቋም አንጻር አሁንም በድጋሚ በመጨረሻ ጊዜ በክቡር ጠቅላይ ሚኒስትሩ ፊት በተደረጉት 10 የስምምነት ነጥቦች መሰረት ከዛሬ መጋቢ 6 ቀን ጀምሮ ባሉት 5 ቀናት ውስጥ የሰላም ጥሪውን ተቀበለው በጽሁፍ ለመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽፈት ቤት ሪፖርት እንዲያቀርቡና በቤተ ክርስቲያን ቀኖና መሰረት ከብፁዕ ቅዱስ ፓትርያርኩ ቀኖናቸውን ተቀበለው እንዲፈጽሙ 3 ክቡር የኤፌድሪ ጠቅላይ ሚኒስትር ዶክተር አብይ አህመድና የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዝዳንት ክቡር አቶ ሽመልስ አብዲሳ ለሰላም ስምምነቱ ላደረጉት አስተዋጽኦ ቤተክርስቲያናችን ምስጋናዋን ያቀረበች በቀጣይ በተደረሰው 10 የስምምነት ነጥቦች መሰረት ህገወጦቹ ግለሰቦች የሰላም ጥሪውን ተቀብለው ለህግ ተገዥ እንዲሆኑ የበኩላቸው መንግስታዊ ሚና እንዲጫወቱ እንዲወጡ ቅድስት ቤተክርስቲያን ጥሪዋን በድጋሚ ተስተላልፋለች። 4 በተደረገው ስምምነት መሰረት በህገወጥ መንገድ አይጉረ ስብከትና መንበረ ጵጵስና ሰብረው የያዙ ግለሰቦችን በተመለከተ በየደረጃው ያሉ የመንግስት አካላት ተገቢውን የህግ ማስከበር ስራ በመስራት ከቤተክርስቲያናችን ይዞታ በማስወጣት ለቤተክርስቲያናችን ህጋዊ የሥራ ኃላፊዎች በማስረከብ የቤተክርስቲያኒቱ የዕለት ከዕለት ተግባርና ሐዋርያዊ አገልግሎት ያለምንም የጸጥታች ስጋት እንዲከናወን እንዲሁም በተደረሰው ስምምነት መሰረት እስካሁን መፈታት ሲገባቸው በስር ላይ የሚገኙ የቤተክርስቲያኒቱ የሥራ ኃላፊዎችና ምዕመናን እንዲፈቱ ቤተክርስቲያን ጥሪዋን ታስተላልፋለች። 5 25ቱ ግለሰቦችን በሚመለከት ከኦሮሚያ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር ክቡር አቶ ሽመልስ አብዲሳ ጋር በተደረገው ውይይት ክቡር ርዕሰ መስተዳድሩ በተደረሰው ያስሩ የስምምነት ነጥቦች መሰረት 25ቱን ግለሰቦች አጠቃልዬ ወደ አዲስ አበባ አመጣቸዋለሁ በማለት በገቡት ቃል መሰረት በአሁኑ ሰዓት ግለሰቦቹ በክልሉ መንግስት አማካይነት ወደ አዲስ አበባ መግባታቸውን ስለሰማን የክልሉ መንግስት በገባው ቃል መሰረት ለፈጸመው አድራጎት ቤተክርስቲያናችን ያመሰግነች ያልገቡትንም ግለሰቦች ባጭር ጊዜ ውስጥ በተገባው ቃል መሰረት እንዲገቡ እንዲደረግ ጥሪያችን እናስተላልፋለን። 6 ውግዘቱን በሚመለከት ውግዘቱን የማንሳት ስልጣን የቅዱስ ሲኖዶስ ምልአተ ጉባኤ እንደመሆኑ መጠን ሁሉም የቅዱስ ሲኖዶስ አባላት ለመጋቢት 21 ቀን 2015 ዓመተ ምህረት ተጠቃለው ወደ መንበረ ፓትርያርክ ጠቅላይ ቤተ ክህነት እንዲመጡ ጥሪ ተላልፏል። ወስብሐት ለእግዚአብሔር። መጋቢት 6 ቀን 2015 ዓመተ ምህረት አዲስ አበባ ኢትዮጵያ። Dostu dostu ke
እግዚአብሔር ጸባኦት አምላክ ነው።